ሰላም የተከበራችሁና የተወዳችሁ ሙካብ ሞተርስ ቤተሰቦች እንደምከርማችኋል። እኔ በጣም ዳይናሚክ ተመልካቾቼ ዛሬም እንግዲህ በክፍል 2 በድጋሚ ተገናኝተናል። በባለፈ በክፍል 1 ካስታውሳችሁ ካርቡሬተር ላይ ያሉ ዋና ክፍሎችን አየንና ከሰባቱ ሲስተሞች ውስጥ አራቱን ሲስተም አየን። ለማስታወስ ያክል ፍሎት ሲስተም እንዴት እንደሚሰራ፣ ቾክ ሲስተም፣ ከዛ አይዲል ወይ ደግሞ ሚኒሙ የምንለው እንደዚሁም በስተመጨረሻ አራተኛ ላይ ስሎ ስፒድ እንዴት እንደሚሰራ አይተን ነው ያቆምነው። ተመልካቾች እንግዲህ በዛ ቪዲዮ ላይ የተሻለ ነገር እንዳገኛችሁ እንደወዳችሁት ኮሜንት ላይ ነግራችሁኛል። እንግዲህ እናንተ ያገኛችሁትን ዕውቀት እናንተ ያሻሻላችሁትን ዕውቀት ሌሎች ሰዎችም እንዲያገኙ ለምሳሌ የክላስ ባልደረቦቻችሁ አብሯችሁ የሚሰለጥኑ የሥራ ጓደኞቻችሁ ይሄን ነገር እንዲያገኙ ሙካብ ሞተርስን በማስተዋወቅ እነሱም እንደናንተ ሙካብ ሞተርስ እንዲቀላቀሉ አድርጉ። እንግዲህ እኔም እንደተለመደው በየሳምንቱ ለናንተ የሚመጥን አዳዲስ ነገር የምታውቁበት ቪዲዮ እያዘጋጀሁላችሁ መጣሉ ማለት ነው። እንግዲህ ተመልካቾቼ ብዙዎቻችሁ ሲኦሲ ኤግዛም ጠይቃችሁኛል። በዛ መሰረት እኔም እያዘጋጀሁኝ ነው። አሁን እንግዲህ የሌቭል 1 ያለቀ ነው ያለው። ስለዚህ ከዚህ ሳምንት ቀጥሎ ሲኦሲ ኤግዛም ይለቀቃል ማለት ነው። ስለዚህ ቪዲዮዎቹን ካያችሁ በኋላ እና የተለያየ የምታነቧቸውን መጽሐፎችም በሙካብ ሞተርስ የቴሌግራም ፔጅ ሼር አደርጋችኋለሁ። እዛ ላይ ካነባችሁ በኋላ ሲኦሲ ተመዝግባችሁ ኤግዛሙን መውሰድ ትችላላችሁ ማለት ነው። እንግዲህ በተለያየ ዩኒቨርሲቲ በመካኒካል ኢንጂነሪንግ ሰልጣናችሁ ያላችሁ እንዲሁም በኮሌጅ የአውቶሞቲቭ ቴክኖሎጂ ሰልጣኞች ከዛም በተጨማሪ መንጃ ፈቃድ ያወጣችሁ ያላችሁ ወይ ደግሞ አወጣችሁ በማሽከርከር ሙያ ላይ ተሰማራችሁ ባለ ተሽከርካሪዎች ሲኦሲ መመዘን የምትፈልጉ መካኒኮች ሁላችሁም ስለ ተሽከርካሪ ለማወቅ አሁን ያላችሁበት ቦታ ትክክለኛ ምርጫ ነው። እንግዲህ ተመልካቾቼ ልክ እንደተለመደው አሁን ከአምስተኛ ጀምረን ሜሜትሪክ ያይተን ከዛ ፓወር አክሰለሬሽን እያልን እንቀጥላለን ማለት ነው። እሺ እንግዲህ ሜሜትሪክ የምንለው በውስጡ ወደ 3 የሚሆኑ ዋና ሲስተሞች አሉት። እንግዲህ የመጀመሪያው ትሮትል ሙሉ በሙሉ የሚከፈትበት ከዛ ሁለተኛው ትሮትል ግማሽ የሚከፈትበት እንደዚሁም ራሱ ሁለተኛው ትሮትል ሙሉ በሙሉ የሚከፈትበትን የያዘው ሜሜትሪክ ወይ ደግሞ ሜን ፊውል ላይን እንለዋለን። እንግዲህ ሜን ፊውል ላይን ያልነው ብዙ ጊዜ በምናሽከረክርበት ሰዓት ነዳጅና አየር ተቀላቅሎ የሚገባው በዚህኛው ሲስተም ስለሆነ ነው። እዚህ ጋር እንደምትመለከቱት ሁለቱን ትሮትል ክፍት ሆነው ከዛ ከላይ አየር እየገባ በሜን ዲስቻርጅ ኖዝል ደግሞ ነዳጅ እየገባ ተቀላቅለው ወደ ሞተራችን የሚገቡበት ሲስተም ነው። እንግዲህ ሜሜትሪክ የምንለው ሁለቱም ትሮትሎች ፉሊ ተከፍተው አየር እና ነዳጅ በዚህ በዋናው እየተቀላቀለ የሚገባበት ሲስተም ሜሜትሪክ ይባላል። እንግዲህ ተመልካቾቼ ይሄኛው ሲስተም ሁለቱ በሚከፈቱበት ሰዓት እነዚህ ቀዳዳ እዚህ ጋር አካባቢ ያሉት ቅድም ሎ ስፒድ እና አይዲል ያልናቸው አይሰሩም። ምክንያቱም ሳክሽን ይሄ ሁለቱ ልክ እንደዚህ በሚከፈቱበት ሰዓት እዚህ አካባቢ ሳይሆን ሳክሽን የሚኖረው ቀጣ ወጥቶ ኒኩ ላይ ይሆናል ወይ ደግሞ ቬንቸሪ የምንለው ላይ እሱ የት ነው ያለው? ልክ እንደዚህ ሲገጠም ስበት እዚህ ይመጣል ማለት ነው። ስለዚህ እዚህ ስበት ሲመጣ ነዳጅ እዚህ ጋር እንደምትመለከቱት በዚህና በዚህ እየሄደ በሁለቱ ሜንጀት ነው የምላቸው። እነዚህም በሜንጀቶቹ ነዳጅ እያስገባ ከላይ ደግሞ አየር በትሮትሉ በቾክ ቦዲው ላይ አየር እየገባ ልክ እዚህ ጋር የመጣውን ነዳጅ እየበታተነ ወደ ውስጥ የሚያስገባበት ሲስተም ሜሜትሪክ ይባላል። ነገር ግን እንግዲህ ሜሜትሪክ በአንዴ ሁለቱን ትሮትሎች አይከፈቱም። በመጀመሪያ ይሄኛው ትሮትል ይከፈታል፣ ከዛ ሁለተኛው ትሮትል ይከፈታል። እንግዲህ ይሄኛው ትሮትል ፉሊ ተከፍቶ ቀጣይ ሁለተኛ ላይ ያለው ትሮትል ያ ማለት ይሄ እንደዚህ ፉሊ ተከፍቶ ቀጣይ ይሄ ሁለተኛው እንደዚህ እስከሚከፈትበት ድረስ ያለው ሜሜትሪክ ነው። ሜሜትሪክ የምንለው ቅድም እንደነገርኳችሁ ሁለቱም በዚህም ይመጣል በዚህም ይመጣል። ነዳጅ እዚህ ጋር ነዳጅ ነው ብያችኋለሁ ቅድም። ከዛ ነዳጅ በዚህና በዚህ ይመጣል። ከዛ በኋላ እዚህ ጋር ደግሞ እንደምትመለከቱት አየር በዚህ ይገባል በዚህ ይገባል እየበታተናቸው እዚህ አደርሶ ወደ ሞተር ውስጥ ይገባል። እንግዲህ ሜሜትሪክ ዋና መኪናችን የሚሰራበት ሲስተም ነው። እንግዲህ ሜሜትሪክ በውስጡ 3 ደረጃዎች አሉት። በአንድ ልክ እንደ አይድል እንደ ስሎ ስፒድ አንድ አይደለም። በውስጡ 3 ስቴፖች አሉት። የመጀመሪያው ስቴፕ ትሮትል ነምበር 1 ነው። የመጀመሪያው ትሮትል ልክ እግራችን ስንጫን በሚከፈትበት ሰዓት ቀጥታ ስበቱ ቬንችሩ ላይ ይወጣና ከሜን ዲስቻርጅ ኖዝል ነዳጅ ያመጣል። እንደምትመለከቱት ከኤርኪነር ደግሞ አየር አመጥቶ የሚሰራበት ነው። ሁለተኛ ላይ የምናገኘው ልክ የመጀመሪያው ትሮትል አሁን በነገርኳችሁ መሰረት እየሰራ ያለ ሁለተኛው ትሮትል ትንሽ በምትከፈትበት ሰዓት እዚህ ጋር ስሎ ስፒድ የምንላት ሰከንደሪ ስሎ ስፒድ የምትባል ቀዳዳለች። በሷ ነዳጅና አየር ተቀላቅሎ የሚመጣበት እንደምትመለከቱት ትንሽ የነዳጅና አየር የሚጨመርበት ይሄ ሁለተኛ ላይ የምናገኘው ስቴፕ ነው። ሶስተኛ ላይ እንግዲህ የሜሜትሪክ የመጨረሻው ስቴፕ ሲሆን ሁለቱም ትሮትሎች በፉሊ ተከፍተው በሜን ዲስቻርጅ ኖዝል ነዳጅ እየመጣ ከላይ ደግሞ ከኤርኪነር በሁለቱም ትሮትሎች አየር እየመጣ አንድ ላይ ተቀላቅለው ወደ ሞተር ውስጥ የሚገቡበት ስቴፕ 3 ነው። እንግዲህ እነዚህ ሶስቱም ሰፋ አድርገን በካርቡሬተር ማሳያቸዋለሁ። ኖርማልም በድሮይንግም ላሳያችሁ። እንግዲህ የመጀመሪያው ቅድም ሜሜትሪክ ነምበር 1 ነው ደግሞ ስቴፕ 1 ያልነው እንደምትመለከቱት ትሮትሉ ኦፕን ሆኖ አይድልና ሎ ስፒድ እዚህ ጋር አይሰሩም። ምክንያቱም ሳክሽኑ ላይ በአረንጓዴ የተቀመጠችው ዋጋ ቬንቹሪ ላይ ስለሚወጣ እዛ አካባቢ ካለው ነገር ላይ ብቻ ነው የሚሰው። ስለዚህ እዛ አካባቢ ደግሞ ሜን ዲስቻርጅ ኖዝል ከምንለው ነዳጅ ያመጣል።
ከላይ ደግሞ ከኤር ክሊነር ወይ ደግሞ ከዳፕራተራችን አየር ያመጣል። ስለዚህ ከዳፕራተር የሚመጣው አየር ከሜን ዲስቻርጅ ኖዝል የመጣውን ነዳጅ እየበታተነ እንደምትመለከቱት በፍሳሽ መልክ ሳይሆን በርጭት መልክ አድርጎ ወደ ሞተራችን ውስጥ እንዲገባ ያደርግልናል ማለት ነው። በዚህን ጊዜ ማየት ያለባችሁ ትሮትል ነምበር 2 ዝግ ነው የሚሰራው የመጀመሪያው ትሮትል ብቻ ነው ማለት ነው ተመልካቾቼ። ስለዚህ በዚህ መንገድ ነው የሚሰራው። አሁን ደግሞ ካርቡሬተር ላይ እንሄድና እንዴት እንደሚሰራ አሳያችኋለሁ ማለት ነው። ስለዚህ የመጀመሪያው ትሮትል ፉሊ ኦፕን ሲሆን ቀጥታ ሳክሽኑ እዚህ ጋር ይመጣል። እቺ ደግሞ ምን እንላታለን? ቬንቹሪ እንላታለን። ስለዚህ ሳክሽኑ እዚህ ጋር ሲመጣ ምንድነው የሚፈጠረው? ቬንቹሪ የምንላትን ላሳያችሁ። ኒክ ልክ እንደ አንገት ከታችም ሰፋ ከላይም ሰፋ ብሎ እሷ ጋር ግን ሲደርስ ጠበብ የሚል ፓርት ነው ያለው። እሺ ተመልካቾች፣ ስለዚህ ልክ እንደዚህ በሚገጠምበት ሰዓት እንደምትመለከቱት ትሮትሉ ይታያችኋል ብዬ አስባለሁ። ውስጥ ቅድም እንደዚህ ዝግ ነበረ ከዛ ትንሽ እንደዚህ ፓርሻሊ ተከፈተ። አሁን ደግሞ ፉሊ ተከፈተ። ፉሊ በሚከፈትበት ሰዓት ስበቱ በአይድል እና በሜን በስሎ ስፒድ ሲስብ የነበረው ይቆምና ቀጥታ እዚህ ኒኳ ላይ ይመጣል። እዚህ ጋር በሚመጣ ሰዓት ቀጥታ እቺ ሜን ጄት ትባላለች። እዚህ ነው የምትቀመጠው። እንደዚህ ነው የምትቀመጠው። ስለዚህ ከላይ ምን ይመጣል? ልክ እንደዚህ በሚሆንበት ሰዓት ቾክ ሲስተሙ እንደዚህ በሚሆንበት ሰዓት ቾክ ቦዲው ቀጥታ ከዚህ የመጣው አየር እዚህ ላይ ያርፋል። እዚህ ላይ በሚያርፍበት ሰዓት ነዳጅ ከየት ይመጣል? ይሄ ስለዚህ ቀጥታ አየር ወዚህ እንደሚገባ አውቀናል። ነዳጅ ደግሞ እንደምትመለከቱት እቺ እዚህ ጋር ነው የምትገጠመው። በዚህ ቀዳዳ ያደርግና በዚህ ላይ ያደርግና በዚህ ቀዳዳ አድርጎ ቀጥታ በዚህ ይገባል። እዚህ ጋር ይታያችኋል ብዬ አስባለሁ። ይሄ ወደ ጎን የሚሄድ ቀዳዳ አለው። ስለዚህ እዚህ ጋር ይመጣል ማለት ነው እንደዚህ ስትገጥሙት። ስለዚህ ነዳጅ ከፍሎት ሲስተም በዚህ ጋር ያደርግና ይመጣል። ከዛ እዚች ላይ ይደርሳል ቲፖ ላይ። እዚህ ቲፖ ላይ በሚደርስበት ሰዓት አየሩ እየበታተነው ይሄዳል። ስለዚህ እየበታተነው እንዲሄድ ግን እንደምትመለከቱት እዚች ቡለኗ ውስጥ የምትታያችሁ ከሆነ ቀዳዳ አለች፣ ወይም ደግሞ እዚህ ጋር እችኛዋ ማለት ነው። እዚህ ጋር ትንሽ ቀዳዳ ታያችኋል ብዬ አስባለሁ። እነዚህ ምንድነው የሚመጣው ነዳጅ ቀጥታ ሙሉ ፍሰት እንዳይኖሩ በመሃል አየር ነዳጅ እየሆነ ይመጣል። ስለዚህ ነዳጅ መጣች፣ ልክ እዚህ ጋር ስትደርስ የሚገባው አየር በትኗት ወደ ውስጥ ይዟት ይወርዳል። እንደገና ቀጣይ አየር ነው ጋፕ አገኘ። አያችሁ ተቆራርጦ ልክ እንደ ውሃ ልክ ላይ እንዳለችው በብል ማለት ነው። በብል ከዛ ነዳጅ በብል ከዛ ነዳጅ እያደረገ እንዲመጣ። ምክንያቱም ቀጥሎ የሚመጣ ከሆነ ፍስስ ነው የሚልብን፣ መፍሰስ የለበትም። አቶማይዝ ሆኖ በርጭት መልክ ነው ወደ ውስጥ መግባት ያለበት። ስለዚህ እንደምትመለከቱ እንደዚህ ይቀመጥና ከዚህ ነዳጅ ይመጣል። በዚህ ላይ እዚች ጎልደን ከለር አላት ላይ ነዳጁ ሲመጣ ከላይ የሚወርደው ወደ ውስጥ የሚወርደው አየር እየበታተነ አቶማይዝ አድርጓት ወደ ትሮትል ቦዲያችን ጋር ያደርሳታል ማለት ነው። ልክ እንደዚህ ይሆናል። በፉሊ ትሮትሉ ኦፕን ስለሆነ ልክ እንደምትመለከቱት ትሮትሉ ፉሊ ኦፕን ስለሆነ ከፍሎት ሲስተም የመጣውን ነዳጅ እየበታተነ ወደ ሞተራችን ውስጥ ያስገባላል ማለት ነው። ስለዚህ አሁን እንግዲህ ያሳየኋችሁ ሜሚትሪንግ ሲጀምር ያለው ነው። ስለዚህ ከዚህ ቀጥሎ የምናገኘው ሜሚትሪክ ስቴፕ 2 ይሆናል። እንግዲህ ሜሚትሪክ ስቴፕ 2 እዚህ ጋር እንደምትመለከቱት የመጀመሪያው ቅድም ሜሚትሪክ ስቴፕ 1 ያልነው ልክ በዛ መንገድ እየሰራ ያለ ሳይቆም ሌላ ተጨማሪ ነዳጅና አየር ትሮትል ነምበር 2 በሚገባበት ሰዓት ስቴፕ 2 እንለዋለን። እንግዲህ ትሮትል ነምበር 2 አንዳንድ ጊዜ በመካኒካል ሊከፈት ይችላል። ቅድም ያ ማለት በእግራችን ሊከፈት ይችላል። አብዛኛው ካርቡሬተር ላይ ግን የሚከፈተው በሳክሽን አማካኝነት ነው። ቅድም እንደነገርኳችሁ ሳክሽን እዚህ ቬንቹሪ ላይ ነው የወጣው ብያችሁ ነበር፣ የሚወጣው ፉሊ ትሮትሉ በሚከፈትበት ሰዓት። ስለዚህ ሳክሽን እዛ ጋር በሚወጣበት ሰዓት ካገኘው ቦታ ላይ ይስባል ስላለን እዚህ ጋር የምትመለከቱት ጥቁሩ መስመር ቀጥታ ዲያፍራሙ ጋር ነው የሚሄደው። ስለዚህ ዲያፍራሙን ወደ ኋላ በሚስብበት ሰዓት ሁለተኛ ትሮትልን ትንሽዬ ከፈት ያረጋታል ማለት ነው። ስለዚህ ትንሽዬ እሷን በሚከፍትባት ሰዓት ስሎፖርት ሰከንደሪ ምላት ወይ ደግሞ ስሎፖርት 2 ምንላት ነዳጅና አየር አቀላቅላ ማስገባት ትጀምራለች። ስለዚህ ይሄንን አሁን ካርቡሬተር ላይ ሄደን እንዴት እንደሚሰራ አሳያችኋለሁ። እንዴት ዲያፍራሙ ትሮትሉን እንደሚከፍተው ልክ እሱን ከከፈተው በኋላ እንዴት አየርና ነዳጅ ሌላ ተጨማሪ እንደሚያመጣ አሳያችኋለሁ። እሺ ተመልካቾቼ እንግዲህ ሜሚትሪንግ ነምበር 1 ምንለው ልክ ትሮትል ነምበር 1 እንደዚህ ከተከፈተ በኋላ ቀጥታ በሜንጀት ላይ ከፍሎት ሲስተም ነዳጅ ይመጣና ከላይ አየር መጥቶ ተቀላቅሎ ይገባል ብለናል። ወደ ሜሚትሪንግ ነምበር 2 ስንሄድ ደግሞ በመጀመሪያ ትሮትል እንዴት እንደሚከፈት እንይ። እዚህ ጋር እንደምትመለከቱት ትሮትሉ የሚከፈተው በዲያፍራም ነው። ይሄ ዲያፍራም ከየት ነው ሳክሽን የሚያገኘው? ነው በሳክሽን ነው የሚከፈተው። ከየት ነው ሳክሽን የሚያገኘው ስንል እዚህ ጋር ልክ ትሮትል ነምበር 1 እንደዚህ
በሚከፈትበት ሰዓት ያኛው ማለት ነው ይሄን የፈታሁት እንዲታያችሁ ነው እዚህ ጋር ኒክሯ ላይ ቀዳዳ አለች እዚህ ጋር የምትመለከቷት ከሆነ በዚህ ቀዳዳ ላይ ሳክሽን ይመጣል ማለት ነው ስለዚህ እቺን ተከትላችሁ ስትሄዱ እዚህ ፓርት ላይ ነው የሚያርፈው ከዛ በኋላ እቺ ፓርት ማለት ደግሞ እዚህ ጋር ያርፋል ስለዚህ እዚህ ጋር ምልክት እናርግና የት እንደምታርፍ ላሳያችሁ ስንገጥም ማለት ነው አያችሁት ፓርከር ያርኩበት ቦታ ልክ እንደዚህ በመንገጥምበት ሰዓት የምትመጣው እዚህ ላይ ነው እቺ ማለት ደግሞ እዚህ ጋር ያለችው ቀዳዳ ሁለቱ አያችሁት ልክ በመንገጥምበት ሰዓት ይቺ መታ የምታርፈው እዚህ ላይ ነው ማለት ነው እዚህ ይሄኛው ከዲያፍራሙ ጋር ምንድነው የሚያገናኘው ስንል እንዴት እንደሚሰራ ለማሳየት ፈትቼ ላሳያችሁ ሊንክ አለው ውስጡ ስለዚህ እዚህ ጋር ሊንኩን ለማሳየት ውስጡ ያለው ነገር እኔ ልፍታላችሁ እንግዲህ ተመልካቾች ተመልከቱት ልክ እቺ ሳክሽን ቀጥ ብላ የምትመጣው በዚች ላይ ታረግና እዚህ ጋር ምልክት አላት ያበጠችው ፓርት በዚህ ላይ ታረግና ከዲያፍራሙ ጀርባ ትዞራለች ፈትቼ ያሳያችኋለሁ በኋላ እዚህ እቺን ሳክ በሚያደርግበት ሰዓት እዚህ ጋር እሮዳለች እቺን ነው የሚስባት ንጋር ሪተርን ስፕሪንግ አለው ዲያፍራሙ ላይ ወደ ኋላ ከመጣ በኋላ መልሶ ወደ ነበረበት የሚመልስ ስለዚህ እዩት ሳክሽኗ በዚህ ላይ ትመጣና ከዛ ቅድም ምልክት ያረኩባት እዚህ ጋር ያያችኋት አለችው ቀዳዳ አላት ከኋላ መጣ ስለዚህ ምንድነው የሚያደርገው እዛ ጋር የነበረው ሳክሽን እቺን ወደ ኋላ እንደዚህ ይስባታል ማለት ነው እቺን ወደ ኋላ ሲስባት ይኸው እዚህ ጋር እናንተ ትሮቱን እያያችሁ ስለዚህ አያችሁት ይሄን ወደ ኋላ ነው የሚስበው ስለዚህ ወደ ኋላ በሚስብበት ሰዓት ትሮትላችን መከፈት ይጀምራል ምክንያቱም እዚህ ጋር ሊንኩን ይዩት እቺ ወደ ኋላ ስትመጣ ምኑን የትሮትሉን ሮድ ስለሚያዞረው ነው አያችሁት ስለዚህ ትሮትል ነምበሯን በግር ነው የሚከፈተው ያያችኋል ትሮትል ነምበርቱ ደግሞ ይሄ በመከፈቱ የተነሳ ሳክሽን ቬንቹር ላይ ይመጣል ቬንቹር ላይ ቅድም ያሳያችሁ ቀዳዳ ደግሞ ቀጥታ እዚህ ላይ ትመጣለች እዚህ ጋር እንደምትመለከቷት ከርቭ ሆና እቺ ደግሞ የምታርፈው እዚህ ፖይንት ላይ ነው እቺ ደግሞ በዚህ ጋር ዞራ ከዲያፍራሙ ጀርባ ይሄንን ዲያፍራምን ታረጋለች ወደ ኋላ ሳክ ታረጋለች ልክ ዲያፍራሙ ሳክ ሲደረግ እንደምትመለከቱት እኔ ዲያፍራሙ ነው እየሳኩት ያለሁት ግን ትሮትሉ ምን ያደርጋል እንደምትመለከቱት ይከፈታል እንግዲህ ይሄ ትሮትል እንደዚህ በሚከፈትበት ሰዓት ቅድም ትሮትል ነምበሯን ባንዴ እንዳልተከፈተው ሁሉ ይሄም በአንዴ አይከፈትም በመጀመሪያ ትንሽ እንደዚህ ይከፈታል ስለዚህ እዚህ ጋር ትንሽ ሲከፈት ላሳያችሁ ነው እዚህ ጋር እንደምትመለከቱት አሁን እዚህ ጥግ ምንም አይነት ታይ ቀዳዳ አይታያችሁ ነበር ልክ ከፈት በማረግበት ሰዓት የሆነች ጥቁር ቀዳዳ ታያለች ምልክት ላርግባት ከዚህ በኩል እንደምትይቺ ማለት ነው እዚህ ጋር ያለችው ቀዳዳ ስለዚህ ትንሽ እቺ ልክ አይድልን የምትመስል ቀዳዳ ነች እቺ ትሮትል ነምበሯን ትንሽ እንደዚህ በመትሉበት ሰዓት ከታች ሳክሽኑ በሷ ጋር ይወጣና እቺ ማለት ደግሞ ቀጥታ እዚህ ጋር እቺ ትመጣለች ማለት ነው ስለዚህ እቺ ላይ የምታርፈውን ሜን ቦዲ አምጥተን ልክ እንደዚህ ቀደም አይድልን እንደፈለግነው ሁሉ አይድል በዚህ በኩል ነበረ አሁን በዚህ በኩል ነው እየፈለግን ያለ ነው ልክ እንደዚህ ስንገጥም ቀጥ ብላ ታርፋለች እዚህ ቀዳዳ ላይ ታርፋለች ማለት ነው እንዴ ተመልካቾች እቺ ቀዳዳ ማለት ቀጥ ብላችሁ በዚህ ጋር በመትሄዱ ሰዓት እዚች ላይ ትመጣለች ስለዚህ እቺ ቅድም ልክ እንደ አይድል ሁሉ ከላይ ቀዳዳ ነች ስለዚህ አየር ይገባላታል ነዳጅ ደግሞ በዚህ ጋር ይታያችሁ አላበጥ ያለችው በዚህ ላይ ያረግና ከፍሎት ሲስተም በዚህ በኩል ከፍሎት ሲስተም ነዳጅ ያመጣል እዚህ ጋር አየር ገብቶለታል አንድ ላይ ተቀላቅለው በዚህ ጋር አድርገው ይሄዳሉ እሺ እንግዲህ ተመልካቾቼ እንግዲህ ሜሚትሪንግ ስቴፕ 2 በዚህ መልኩ አዲሽናል ነዳጅ ያስገባል ከዚህ ቀጥሎ የምናገኘው ሜሚትሪክ ስቴፕ 3 ይሆናል እንግዲህ ሜሚትሪክ ስቴፕ 3 ትሮትል ነምበር 2 ሙሉ በሙሉ ሲከፈት የሚሰራው ነው እንግዲህ በሜሚትሪክ ነምበር 2 ላይ ቀደም ሳሳያችሁ ትንሽ የነበረ ትሮትሉ ላይ የተከፈተችው ከዛ አየርና ነዳጅ ተቀላቅሎ የሚገባባት ነበረች አሁን ሙሉ በሙሉ ስለሚከፈት ቅድም አየርና ነዳጅ ተቀላቅሎ ይገባባታል ያልናት ቀዳዳ ትቆማለች ምክንያቱም ሳክሽን ስለሚሄድ ቬንቹር ላይ ስለሚወጣ ስለዚህ ቬንቹር ላይ በሚወጣ ሰዓት ደግሞ የሚያገኘው ሜን ዲስቻርጅ ኖዝልን ይሆናል ስለዚህ በሜን ዲስቻርጅ ኖዝል ነዳጅ ያመጣና ከላይ ኤርኪነር ወይ ደግሞ ከዳፕራተር ደግሞ አየር እንደምትመለከቱት እየገባ አንድ ላይ ተቀላቅለው ወደ ሞተራችን ውስጥ ይገባሉ ማለት ነው እንግዲህ ይሄ ሶስተኛ ላይ የምናገኘው የሜሚትሪክ የመጨረሻው ነው ሁለቱም ትሮትሎች እንደምትመለከቱት ክፍት ሆነው በሁለቱም በኩል አየርና ነዳጅ እያቀላቀሉ የሚያስገቡበት ማለት ነው እንግዲህ ቅድም እንዳያችሁት ትንሽ የነበረ ትሮትሉ የተከፈተው አሁን ሳክሽኑ ስለሚጨምር
በሁለቱም ትሮትል ሳክ ስለሚያደርግ ዲያፍራሙን በደንብ ስለሚስበው ትሮትል ነምበር 2 ሙሉ በሙሉ ደግሞ ፉሊ ኦፕን ይሆናል ማለት። ስለዚህ ይሄንን አሁን ካርቡሬተር ላይ ላሳያችሁ። ይሄ ትሮትል ትንሽ እንደዚህ ሲከፈት በተመሳሳይ መልኩ ቅድም ሜን ትሮትል ነምበር 1 ላይ እንዳያችሁት አይነት ቀዳዳ ትሮትል ነምበር 2 ላይ ማለች። ስለዚህ ቅድም እዚህ ጋር ሁላችሁም እንድትመለከቱት እዚህ ጋር እቺ ነበረች ትሮትል ነምበር 1 ላይ የነበረችው ቀዳዳ ነበረች። ከዛ በተመሳሳይ መልኩ ልክ እዚህ ጋር እንዳለችው ሁሉ እዚህ ጋርም ሌላ አንድ ቀዳዳ አለች። ታያችኋለች እዚህ ጋር ጥቁር ቀዳዳ ትንሽዬ። ስለዚህ በዚህም ሳክሽን ይሄዳል። ሁለቱም ግን ተደምረው የሚሄዱት እዚች ፖይንት ላይ። እቺ ፖይንት ማለት የት ነች? እዚች ፖይንት። እቺ ደግሞ ቅድም ነግራችኋለሁ ትረስ አድርገናል እዚች ፖይንት። ስለዚህ ዲያፍራሙን የምንስብበት በኃይሉ ጨመረ። ምክንያቱም ስበት ሲጨምር ዲያፍራሙን በደንብ እናነሳዋለን። ስለዚህ በደንብ አነሳ ነው ማለት ልክ ይሄኛውም እንደ ትሮትል ነምበር 1 ፉሊ ኦፕን ይሆናል። ሁለቱም ኦፕን ሆኑ ማለት ደግሞ ልክ ሁለቱም ኦፕን ሆኑ ማለት በዚህም ነዳጅ ይመጣል ከፍሎት ሲስተም በዚህ ጋር በዚህኛውም አድርጎ ነዳጅ ይመጣል። በሁለቱም ሜን ኖዝሎች ወይ ደግሞ እዚህ ጋር እንደምትመለከቱት በእነዚህ ሜን ኖዝሎች መፍሰስ ይጀምራል። በዚህ ይመጣል ያልፋል፣ በዚህ ይመጣል ያልፋል። ስለዚህ በሁለቱም የሚመጣው ነዳጅ ከላይ በመጣው አየር እየተበተነ ወደ ውስጥ ይገባል ማለት ነው። ስለዚህ በሁለቱም መጥቶ ወደ ውስጥ የሚገባው ሲስተም ሜን ሜትሪንግ እንለዋለን። እሺ ተመልካቾች እንግዲህ ሌላው ምንድነው እዚህ ጋር ኮንፊውዝ እንዳትሆኑ እነዚህ ኖዝሎች ላይ እዚህ ጋር ቀዳዳ አለች ኤር ብሊድ እንላቸዋለን። እዚህ ጋር ወይም ደግሞ እዚህኛዋ ላይ አናቷ ላይ እዚህ ጋር እንደምትመለከቷቸው እነዚህ ሁለት ቀዳዶች አየር ማስገቢያ ናቸው። አየር የሚገባው ግን ወደ ሞተሩ የሚቀላቀልበት አየር ሳይሆን እሱ ዋናው አየር በዚህ ነው የሚገባው። በእነዚህ የሚገባው አየር የሚመጣው ነዳጅ ቀጥታ ኮንቲኒየስ ፍሎ እንዳይኖረው ነዳጅ ከዛ አየር ከዛ ነዳጅ ከዛ አየር እያለ እንዲመጣ። ይሄም ጥቅሙ ምንድነው? ልክ ነዳጇ ብቻዋን ትመጣለች ከኋላዋ አየር አለ። ስለዚህ የመጣችው ነዳጅ በደንብ አቶማይዝ አድርገን በትነን ወደ ሞተራችን ለማስገባት ጊዜ እንዲያገኝ ልክ ቀጣይ አየር ነው የሚመጣው ቀጣይ ነዳጅ እንደዚህ ቀጥታ ፍሎ የሚሆን ከሆነ ግን ግማሹን በትኖት ግማሹ በፈሳሽ መልክ ወደ ሞተራችን ውስጥ እንዳይገባ በደንብ አቶማይዝ እያደረገ እንዲያስገባው በደንብ አሪፍ መቀላቀል እንዲኖር ነው እንግዲህ እነዚህ ነገሮች የሚያደርጉልን። ስለዚህ ሜትሪንግ የምንላቸው አሁን እንደነገርኳችሁ በእነዚህ ነው የሚያመጣው። እሺ እንግዲህ አጠቃላይ ሜትሪክ ይሄንን ይመስላል። ሜትሪክ ሲጀምር ሜትሪክ መሃል ላይ የመጀመሪያው ትሮትል ፉሊ ተከፍቶ ከዛ ሰከንደሪ ትንሽ ሲከፈት በሶስተኛው ደግሞ በመጨረሻም ደረጃ ሰከንደሪ ትሮትል ሙሉ በሙሉ ሲከፈትና በሁለቱም ትሮትሎች አየርና ነዳጅ ተቀላቅለው ሲገቡ ሜትሪክ እንለዋለን ወይ ደግሞ ዋና የነዳጅ መስመር እንለዋለን። እንግዲህ ዋና የነዳጅ መስመር የተባለው ብዙ ጊዜ በምናሽከረክርበት ሰዓት ነዳጅና አየር የሚገባው በእነዚህ ስለሆነ ማለት ነው። እንግዲህ የተቻለኝን ያክል ግልጽ ለማድረግ ሞክሬያለሁ። እስኪ እናንተ ደግሞ ምን ያክል ግልጽ እንደሆነላችሁና ያልገባችሁ ነገር ካለ በቀጣይ ስለሚስተካከል ኮሜንት ላይ አስቀምጡልኝ። ሁላችሁም እንግዲህ ሙካብ ሞተርስ ሰብስክራይብ በማድረግ እንደዚሁም ለሌሎች ሰዎች በማስተዋወቅ እስከ ቀጣይ ሳምንት ተጠብቁኝ። ምክንያቱም ቪዲዮ እንዳይረዝም ፓወርና አክሰለሬሽን በፓርት 3 እንመለስባቸዋለን። ተመልካቾቼ ቪዲዮዎቹ ላይ ኤ ቢ ሲ ብዬበታለሁ። እንግዲህ በዛ መሰረት ካርቡሬተር ቢልም በኦርደር ለማየት ሞክሩ። በመጀመሪያ ባለፈው ቪዲዮ ኤ ነው፣ ከዛ ይሄ ቢ፣ ቀጣይ የምናየው ሲ ብለን በ3 ፓርት እናየዋለን ማለት ነው። እንግዲህ ልክ እንደነገርኳችሁ የሲኦሲ ፈተና እየተዘጋጀ ነው። በቀጣይ ሳምንታት ይለቀቃል። ከዛ በተጨማሪ የናፍጣ መኪና እንዴት እንደሚሰራ የነዳጅ ሲስተሙን ኢንጀክሽን ፓምፕ ዲስትሪቢዩተርና ኢንላይን ኢንጀክሽን ፓምፕ እናያለን። የመቻችሁ እንግዲህ በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ባይ ባይ።